ሰላም ጤና ይስጥልን ተመልካቾቻችን የ2017 ፕሮግራማችን ጀምሯል። የዛሬው ፕሮግራማችን በሕግ የበላይነት ላይ የሚያጠነጥን ነው የሚሆነው። እንደሚታወቀው የሕግ የበላይነትና ተቋማትን የማጠናከር ጉዳይ በዘንድሮ የበጀት ዓመት ከፍተኛ ትኩረት የተሰጠ ጉዳይ ነው። በዚህ ዙሪያ አጭር ጥንቅርና እንግዳም ይኖረናል። ከዛ ፊት ግን ስለ ሕግ የበላይነት ያለን አጫጭር መረጃ ወደ እናንተ እናደርሳችሁ። የሕግ የበላይነት በዲሞክራሲያዊም ሆነ ዲሞክራሲያዊ ባልሆነ ስርዓት ውስጥ ሊተገበር የሚችል ነው። ዋናው ጉዳይ ለሕጋዊ ስርዓት የተረጋጋና ቀጣይ መሆን የሚያግዙ መሰረታዊ የሆኑ መርሆችና እሴቶችን ያሰባሰበ መሆኑ ነው። የሕግ የበላይነትን ለማስፈንም 3 ነገሮች ያስፈልጋሉ። አንደኛው የተጻፈ ሕገ መንግስት መኖር አለበት። ሁለተኛው ሕገ መንግስታዊ ስርዓት መኖር አለበት። የነዚህ ሁለቱ ማጠንጠኛ ደግሞ የግልና የቡድን ነጻነትን ማረጋገጥ ይሆናል። ሕገ መንግስት ስንል የተጻፈ ሕገ መንግስት መኖር አለበት። ሕገ መንግስቱ የፖለቲካና የሕግ ሰነድ ሲሆን የአንድ ሀገርን መሰረታዊ አቅጣጫና የመንግስትን መሰረታዊ መዋቅሮችን የሚደነግግ ነው የሚሆነው። ሕገ መንግስታዊ ስርዓት ስንል ደግሞ በሕገ መንግስቱ መሰረት የተቋቋመው ከመንግስት አስተዳደሩ ጀምሮ የተለያዩ ተቋማትን የሚመለከት ነው። በሕገ መንግስቱ መሰረት የሚሰጣቸውን ስልጣንና ኃላፊነትን መሰረት በማድረግ ተግባራቸውን ይወጣሉ። ይህ በሚሆንበት ጊዜ የግልና የቡድን ነጻነት ይረጋገጣል ማለት ነው። ያ ሳይሆን ሲቀር ግን የግልና የቡድን ነጻነት የሚደፈጠጥበት ሁኔታ ነው የሚፈጠረው። ወደ ሁለተኛ ጉዳይ ስንሄድ ለሕግ የበላይነት ወሳኝ የሆኑ አውዶችን ነው የምንመለከተው። የፖለቲካ ስልጣን ክፍፍልና የዳኝነት ስርዓት ለሕግ የበላይነት ተግባራዊ ለማድረግ ወሳኝ አውዶች ናቸው። የፖለቲካ ስልጣን ክፍፍል መንግስት ወይንም ስርዓተ መንግስት ወይንም ሀገረ መንግስት ይሉታል እሱንና አስተዳደርን ወይንም የመንግስትን ስልጣን የያዘውን አካል የሚመለከት ነው የሚሆነው። መንግስት ወይም ስርዓተ መንግስት ስንል 4 ነገሮችን ማሟላት አለበት። ይህም ህዝብ፣ ድንበር፣ ሉዓላዊነትና አስተዳደርን የያዘ ነው። መንግስት በውስጣዊ ጉዳዮች ላይ የበላይ አካል ሲሆን፣ በውጫዊ ጉዳዮች ላይ ደግሞ ከማንኛውም አካል ተጽዕኖ ነፃ ነው ተብሎ ይታሰባል። ስራዎቹንም የሚወጣው በወኪሉ በአስተዳደሩ በኩል ነው። አስተዳደር የምንለው ደግሞ የመንግስትን ስልጣን የያዘው አካል ነው። በዲሞክራሲያዊ ስርዓት ውስጥ ይህ አስተዳደር የምንለው አካል በምርጫ ወደ ስልጣን የሚመጣ ሲሆን ተግባራቶቹንም የሚያከናውናቸው በሕገ መንግስቱ በተቀመጠለት ስልጣንና ገደብ መሰረት ነው። የዳኝነት ስርዓቱ ስራውን በአግባቡ ለማከናወን ከተለያዩ አካላት ነፃ መሆን አለበት። ይኸውም ከሚዲያ፣ ከፖለቲካ ፓርቲዎች፣ ከሕግ አውጪው፣ ከሕግ አስፈጻሚው አካላት ነፃ መሆን ይጠበቅበታል። ይህን ነፃነቱንም በአግባቡ እንዲያከናውንና ለሌላ ዓላማ እንዳይውል የተጠያቂነት አሰራር መዘርጋት አለበት። ወደ ኢትዮጵያ ስንመጣ የኢትዮጵያን የሕግ በላይነትን በምንመለከትበት ጊዜ ጠንካራ ጎን የምንላቸውና ድክመቶች ይታያሉ። ጠንካራ ጎኑ በሕዝብ የጸደቀ ዘመናዊ ሕገ መንግስት መኖሩ፣ ፌዴራላዊ አወቃቀሩ የፍትህ ስርዓቱን ወደ ታች እንዲወርድ በማድረጉ እንዲሁም የዲሞክራሲ ተቋማት መቋቋማቸው የህዝብ እንባ ጠባቂን ጨምሮ የፓርላማን የመሳሰሉ የዲሞክራሲ ተቋማት መቋቋማቸው የሕግ በላይነትን ለማስፈን እንደ ጥንካሬ የሚወሰዱ ናቸው። ወደ ድክመቶቹ ስንመጣ የመንግስትና አስተዳደሩ ሚና በአግባቡ አለመለየት ማለትም የአስፈጻሚው አካል ጣልቃ ገብነት በተቋማቶች ላይ መታየት አንዱ ሲሆን፣ የዲሞክራሲ ምህዳሩ መጥበብ ደግሞ ያው የሚዲያን ጨምሮ የተለያዩ መንግስታዊ ያልሆኑ ድርጅቶች እና የሲቪክ ማህበራት የሚያብቡበት ሁኔታ እየጠበበ መምጣትን የሚያመለክት ነው። ከነዚህ ጋር ተያይዞ የሚመጡ የመልካም አስተዳደር ችግሮችም ይታያሉ። አሁን ወደ አጠናቀር ነው አጭር ዝግጅት እንለፍና ከእንግዳ ጋር አብረን እንመለሳለን። በአንድ ሀገር ውስጥ የሕግ የበላይነት ካልሰፈነ ዘላቂ የምጣኔ ሀብት ልማትም ሆነ የተረጋጋ ስርዓት ሊኖር እንደማይችል በመስኩ የተደረጉ የተለያዩ ጥናቶች ያስረዳሉ። የሕግ የበላይነት ለሕጋዊ ስርዓት የተረጋጋና ቀጣይ መሆን የሚያግዙ መሰረታዊ የሆኑ መርሆችና እሴቶች ስብስብን በዋናነት የሚያሳይ ጽንሰ ሐሳብ እንደሆነ በዘርፉ ባለሙያዎች ይገለጻል። በዲሞክራሲያዊም ሆነ ዲሞክራሲያዊ ባልሆኑ ስርዓቶች ለሕዝብ ጥቅም ተብለው የሚወጡና የሚቋቋሙ ሕጎች፣ ደንቦችና ተቋማት ያለ ሕግ የበላይነት ተገቢው ሚና መጫወት እንደማይችሉም ይታመናል። የሕግ የበላይነትን ለማስፈን የሚረዱ መርሆችና እሴቶች እንደየሀገሩ ነባራዊ እውነታና አውድ ሊለያይ እንደሚችልም ይታመናል። በምዕራባውያን ሀገራት በዲሞክራሲያዊ ስርዓት መንግስት ውስጥ ተግባራዊ የሚደረገው የሕግ የበላይነት በምዕራባውያን ሀገራት የተረጋጋ ስርዓትና ብልጽግናን ሲፈጥር፣ በበርካታ በማደግ ላይ ባሉ ሀገሮች ደግሞ የተሻለ አቅም ባላቸው የልሂቃን ቡድኖችና ስብስቦች የጥቅም ማስጠበቂያ ሲሆን ይስተዋላል። ተቋማዊ ለውጦችን በማገድና የሕግ የበላይነትን በአግባቡ እንዳይሰፍን በማድረግ ስርዓተ መንግስቱን ለራሳቸው ጥቅም ማስጠበቂያ ያውሉታል። በጎ ተግባርን የሚፈጽሙ የወረቀት ሳይሆን የተግባር ህያው የሆኑ ስርዓታት እንዲኖሩ ከተፈለገ የሕግ የበላይነት መኖር አለበት። ሕግ ብቻ የሚገዛበት የሰዎች የተፈቀደ አሰራር የማይገዛበት ማለት ነው። ሕገ መንግስቱ ደግሞ የሁሉም መሆን አለበት። ነፃና ገለልተኛ ማለት የሁሉም ሀሳብ፣ የሁሉም ፍላጎትና የሁሉም ጥቅም የሚያስጠብቅ በህዝቡ የወጣ ወይም ደግሞ ህዝባዊ የሆነ መሆን አለበት። ቀጥሎ ደግሞ ሌሎች ተቋማትም የሚቋቋሙት በዛግ
በዛ ህገ መንግስት መሰረት በወጡ ማቋቋሚያ አዋጆች ህጎች መሆን አለባቸው ማለት ነው። እኛ የመንግስትን የበላይነት سنቀበልኮ ከራሳችን መብት ላይ ከራሳችን ነጻነት ላይ ቆርሰን ሰጥተናል ማለት ነው። እሱ ደግሞ መልሶ ዋናው መንግስት ከራሱ መብት ላይ እየቆረሰ ለተለያዩ አካላት ይሰጣል፣ ለፖሊሱ፣ ለፍትህ አካል ለመሳሰለው ይሰጣል። መንግስት በመጀመሪያ ደረጃ እሱ ራሱ ህዝቡ የሚያምነው ህዝቡ አው ይወክለኛል ብሎ ያስቀመጠው መንግስት መሆን አለበት። እሱ የመጀመሪያው ተቋም ነው። እሱ እነዚህ እሱ ኤክስቴንሽን ናቸው። ለነዚህ ኤክስቴንሽኖች ደግሞ ህግ ይሰጣቸዋል። ለሱ ከህገ መንግስት በተሰጠው ስልጣን ላይ ቀንሶ ግብር ሰብስብ፣ ህግ አስከብር፣ ፍትህ አካሂድ ብሎ ይሰጣቸዋል። እነዚህን ድርጅቶች በሰጣቸው ህግ መሰረት በነጻነት ሊሰሩ ካልቻሉ በእያንዳንዷ ደቂቃ በእያንዳንዷ ጊዜ በመመሪያ በስልክ ኢንተርፌር የሚያደርግ ከሆነ ሁለቱ አካላት ድንበር የላቸውም ማለት ነው። ሁለቱ አካላት ሁለት አካል ሆኖ መቀመጥ አለባቸው። ልክ እንደ እንትኑ አረንጓዴ ቢጫ ቀይ እንደምናየው ተያይዟል ነገሮቹ። ለዛ ልክ እንደምናየው እነዚህም በተሰጣቸው ህግ መሰረት ለህግ ተጠያቂነት ብቻ የተደረገ ያለምንም ኢንተርፌረንስ መስራት መቻል አለባቸው። ጣልቃ የሚገባባቸው ከሆነ ጥሩ ተቋማት አይሆኑም። የህግ የበላይነትን ከራስ ነባራዊ ሁኔታ ጋር በማስማማት በማደግ ላይ ላሉ ሀገራት ምሳሌ ሊሆን ይችላል። አዲስ ጽንሰ ሐሳብ ግን በቻይና ተግባራዊ መደረጉን በርካታ ጸሐፊያን ይገልጻሉ። የዲስኢንተረስትድ ጋቨርንመንት ወይንም የማያዳላ አስተዳደር ጽንሰ ሐሳብ በመባል በጸሐፊያኑ የሚጠራው ይኸው ጽንሰ ሐሳብ የምዕራባውያን ሀገራት ዜጎች ከህግ የበላይነት ስርዓት ያገኟቸውን ጥቅሞች ለቻይናን ያስገኘና ዜጎቹን የሉዓላዊ ባለቤት ያደረገ ለመሆኑም ይነገርለታል። ጽንሰ ሐሳቡ የመንግስት አስተዳደር ለየትኛውም የማህበረሰብ ክፍል የማይወግን እንደሆነ ይገልጻል። የአስተዳደሩ ግንናም ሆነ የፖለቲካ ቁርጠኝነት ትኩረቱን የሚያደርገው በሀገሪቱ አጠቃላይ ልማትና ልማቱን ለማፋጠን በሚያግዙ ህጋዊ ማዕቀፎች ላይ ነው። አስተዳደሩ በጥንቃቄ የተቀረጹ አዋጭ የልማት ፖሊሲዎች ከታች ወደ ላይ በተዘረጋ የተጠያቂ አሰራር በመተግበሩ፣ የዜጎችን ቅሬታ ለመቀነስ የሚያስችል የኢኮኖሚ እድገት ለማስመዝገብ ትኩረት በመስጠቱ፣ እንዲሁም በላይኛው የስልጣን አካላት ባለው ሆደ ሰፊነትና ቁርጠኛ አመራር ጽንሰ ሐሳቡን ተግባራዊ ለማድረግ መቻሉን ጥናቶቹ ያስረዳሉ። ጽንሰ ሐሳቡ ቻይና የዘመናዊ ስርዓተ መንግስት መገለጫ የሆነውን በእውቀትና በክህሎት ላይ የተመሰረተ ጠንካራ ቢሮክራሲን ለመገንባት ማስችሏታል። በሀገሪቱ ለተመዘገበው ኢኮኖሚያዊ እድገትም ጉልበት ሆኗታል። ኢኮኖሚያዊ እድገቱን ዘላቂ ለማድረግም ሀገሪቱ በየጊዜው በኢኮኖሚውም ሆነ በፖለቲካው መስክ የተለያዩ ማሻሻያዎችን እያደረገች ትገኛለች። ሀገራት ዲሞክራሲያዊ ስርዓት ካልገነቡና የህግ የበላይነትን ካላሰፈኑ አሊያም እንደ ቻይናም ሆነ የሩቅ ምስራቅ ልማታዊ መንግስታት አብዛኛውን ዜጋ በሚያሳትፍና በሚያረካ መልኩ ለእድገታቸውም ሆነ ለሰላማቸው አቅም የሚሆን ቢሮክራሲ መፍጠር ካቃታቸው ታሪካቸው በመገንባትና ማፍረስ የተሞላ እንደሚሆን ነው የዓለም ተሞክሮ የሚያስረዳው። ሉዓላዊው ማን ነው ነው በአንድ ሀገር ውስጥ በተግባርም በህግም ሉዓላዊው ህዝብ መሆን አለበት። አሁን የተረጋጋ ስርዓት ማለት ያ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ባጸደቁት ህገ መንግስት የተመሰረተው የሀገሪቱ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከአመሰራረቱ አንስቶ ምልዓተ ህዝቡን ለልማት ለማሳተፍ እንዲያስችል ተደርጎ የተዋቀረ ነው። ሁሉም በአካባቢ ጉዳይ ላይ የሚሳተፍበት እድል ለመፍጠርም ታስቦ የተዘጋጀ ነው። በየአካባቢ ያለው የሰው ኃይል አቅም እንዲፈጥርም እድል የፈጠረ ነው። ህገ መንግስቱ በውስጡ የያዛቸው በርካታ የሰብአዊና ዲሞክራሲያዊ መብቶችም ለዜጎች ነጻነትን የሚያጎናጽፉ ናቸው። የስርዓተ መንግስቱ አስተዳደር በሚከተለው ልማታዊና ዲሞክራሲያዊ ርዕዮተ ዓለም በተነደፉ የልማት ትልሞችም ባለፉት 2-10 ዓመታት በሀገሪቱ በየዘርፉ ለውጦች ታይተዋል። የስርዓተ መንግስቱን ቢሮክራሲ አቅም ለመገንባትም የተለያዩ የለውጥ መሳሪያዎች ተግባር ላይ ውለዋል። መንግስት ሰራተኛ የመንግስትን ፖሊሲና ስትራቴጂ በሚገባ ተገንዝቦ በእውቀት ይዞ የማስፈጸም ኃላፊነት አለበት። መንግስት የሚያወጣቸው የልማት ፖሊሲዎች የሚፈጸሙት በሰው ኃይል ነው። ከዚህ አንጻር ባለፉት ዓመታት የመንግስት ሰራተኛ ያስመዘገበው ውጤት ቀላል የሚባል አይደለም። ባለ ሁለት ዲጂት እድገት አስመዝግበናል ስንል ያለፉት ዓመታት ግምገማዎቻችን ውጤቱ የመንግስት ሰራተኛው ጭምር ነው። የሲቪልና ፐብሊክ ሰርቪሱ ከፖለቲካ ወገንተኛ ነጻ ለማድረግም በውድድርና ብቃት ላይ የተመሰረተ አሰራር መዘርጋቱ ይገለጻል። ሜሪት ብለን የምናስቀምጠው እስከ ዳይሬክተር ድረስ ያለውን የመካከለኛ አመራር ደረጃ ነው። ከዛ በላይ የሆኑ ደረጃዎች ግን ሹመት ናቸው። በ2017 ሀገሪቱ የመካከለኛ ዝቅተኛ ገቢ ሀገራትን ጎራ ለመቀላቀል የያዘችው ግብም የፐብሊክና የሲቪል ሰርቪሱ ሚና ከፍተኛ ነው። በ2017 ወጥና ሁሉን ያማከለ ዲሞክራሲያዊ ስርዓት ለመገንባትና ለህዝቦች ጥቅም የሚሰራ መንግስት ለመፍጠር የተያዙ አበይት ግቦችን ለማሳካትም የሰው ኃይሉን በየጊዜው የማብቃት ስራ እየተሰራ ነው።
ያም ሆኖ ግን በመጀመሪያው እድገትና ትራንስፎርሜሽን እቅድ ዘመን መገባደጃ ከተቀመጡት ጉልህ ጉድለቶች መካከል ዘርፉን የሚመለከተው የመልካም አስተዳደር ችግር አንዱ ነው። በያዝነው የእቅዱ ሁለተኛ ዘመንም ችግሩ ከፍተኛ ትኩረት የተሰጠው ነው። በእኛ ግምገማ ትልቁ የመልካም አስተዳደር ችግር ምንለው ከመንግስት አገልግሎት አሰጣጥ ጋር ያለ የመልካም አስተዳደር ችግር ነው። አገልግሎት ለመስጠት የመንግስት ሰራተኛው ወደ ስርዓቱ ከገባ በኋላ ህዝቡ የሚጠይቀውን አገልግሎት በተሰጠው ኃላፊነት ከመስጠት አንጻር የማጉላላት አላስፈላጊ የሆነ እንግልት የመፈጸም የኪራይ ሰብሳቢነት አመለካከቶች ጥቅም የመፈለግ እንዲህ አይነት አዝማሚያዎች በስፋት ይታያሉ። በተቋማቱ ያለው የመንግስት የመልካም አስተዳደር ችግር ግምገማ ግን በተፎካካሪ ፓርቲ አባላት ረገድ ቅቡልነት የለውም። የተቋማቱ ችግር የመልካም አስተዳደር ሳይሆን የስርዓተ መንግስቱና አስተዳደሩ ተለያይቶ ያለመቀመጥ የፈጠረው እንደሆነ ያስረዳሉ። ገዢው መደብ ለማገልገል የተፈጠረው በሚመስል ደረጃ ብዙ ጉዳት አድርሷል። ለምሳሌ አሁን ከሁሉም በላይ አሁን ሚዲያ የፓብሊክ ሚዲያ ከንጉሱ እንግዲህ ከንጉሱ ጀዘመን ጀምሮ ጨርሶ ያልተሳካለት ተቋም ነው። የህዝብን ፍላጎት ለማራመድ የህዝብን ፍላጎት ለማጉላት ያልተሳካለት ተቋም ለማለት ይቻላል። በእውነቱ አንዱ ትልቁ መለወጥ ያለበት ተቋም ይሄ የኢትዮጵያ ሚዲያ ተቋም ነው። መለወጥ ያለበት ዲሞክራሲያዊ ስርዓትን ለመፍጠር መጀመሪያ ነፃ መውጣት ያለበት አንዱ ትልቁ ተቋም ከምርጫ ቦርድ ቀጥሎ እሱ ነው። በመስኩ የተደረጉ አንዳንድ ጥናቶችም የፖለቲካ ጣልቃ ገብነት መኖሩን ያሳያሉ። ዶክተር ተፈራ ዘለቀ የፐብሊክ ሴክተር ማሻሻያና ልማት በሚል ርዕስ የሲቪል ሰርቪስ ዩኒቨርሲቲ ባሳተመው መድብል ውስጥ የሰው ሀብት አስተዳደር ማሻሻያ አተገባበርና የሲቪል ሰርቪስ ሁኔታ በኢትዮጵያ በሚል ርዕስ ጥናት ካቀረቡ 3 ምሁራን መካከል አንዱ ናቸው። በመቀለ፣ ሐዋሳ፣ አሶሳ፣ ሐረርና አዳማ ከተሞች ከ498 የሲቪል ሰርቪስ ሰራተኞች በተሰበሰበ መረጃ የተገኘው ጥናት እንደሚያሳየው በተቋማቱ ያለው ሙያዊ ሁኔታ ምንም እንኳን በብቃት ገለልተኝነትና ተጠያቂነት ላይ ለውጥ ቢኖሩትም የፖለቲካ ጣልቃ ገብነት ግን አሁንም ለሙያው ተግዳሮት ሆኗል። በእኛም ጥናት ያየነው ነገር ምንድነው? ሲቪል ሰርቪስ ውስጥ እንትን አለ ከፖለቲካ ጋር ሲቪል ሰርቪስ ተቀላቀለና በብዛት የሚታዩ ስራዎች የፖለቲካ ስራ ማስፈጸም እንጂ እነዚህ ለህብረተሰቡ የሚያስፈልጉ አገልግሎቶችን ታርጌት አድርጎ የመንቀሳቀስ ሁኔታዎች አይታዩም በብዛት። ያ ችግር ነው የነበረው። አድሬስ ካደረግናቸው ሲቪል ሰርቫንት ወደ 71% በላይ የገዢ ፓርቲ ደጋፊ ነው። ሰዎች ወደዛ የገቡበትን ምክንያት በሚታዩበት ጊዜ የፖለቲካው የዚህ የፓርቲ አባል ከሆነ ወደዛ ቦታ እንዲመጣ የሚመቻቹለት ሁኔታዎች አሉ። ምንድነው ፌቨሪቲዝም የምንለው ማለት ነው። በእንደዚህ አይነት ሁኔታ የበቅጥር ስርዓት ላይ ችግር አለ። የመንግስት ሰራተኛው የፓርቲ አባል መሆን መብቱ ነው፣ አለመሆንም መብቱ ነው። የፓርቲ አባል ካልሆንክ የመንግስት ሰራተኛ አትሆንም የሚል ስርዓት የለም። ትልቁ የዋናው ስርዓት የሜሪት ስርዓት ነው። ወደ ሲቪል ሰርቪስ የሚገባው በብቃቱ ነው፣ በፖለቲካ አመለካከቱ አይደለም። ብቃቱ ደግሞ በተለያየ ደረጃ በሚሰጥ መመዘኛ እየተረጋገጠ ወደ ስርዓቱ አብላጫ ውጤት ሲያገኝ ወደ ስርዓቱ የሚገባበት ስርዓት ነው። በውድድር ላይ ተመሰረተ። እዛ ቦታ ላይ ኮምፒተንት የሆነ ሰው ሜሪት ቤዝድ ሲስተም ተፈጥሮ ተወዳድሮ እዛ ሲቪል ሰርቪስ ላይ ገብቶ እየሰራ በራሱ ይህን ስርዓት ይደግፋለሁ ፖለቲካው ከነ የሚጠብቀው ነገር ኮንትሪቢዩት አደርጋለሁ ብሎ የትኛውን ፖለቲካ ፓርቲ ቢደግፍ ችግር የለውም። አንዳንድ ግን ምን ይፈጠራል? እንደዚህ ኤክሴሲቭ የሆነ አካሄድ ነው የሚፈጠረው። ኤክሴሲቭ የሆነ አካሄድ ስል የምንለው ከስርዓት የወጣ እንደዚህ ቪዚብል ያልሆነ ውስጥ የሚሰሩ ስራዎች ይታያሉ። ምን ለማለት ፈልጌ ነው? አንድን ሰራተኛ እዛ ጋር ቅጥር የዛ የፖለቲካ ፓርቲ አባል ካልሆንክ ማትቀጠር ከሆነ እዛው ሆነ እድገት ማግኘት ሲገባክ በሰራው ስራ የፖለቲካ ፓርቲ ደጋፊ ካልሆንክ ወይ የዛ አባል ካልሆንክ እድገት ማታገኝ ከሆነ የዛ አባል ባለመሆን ወዳልሆነ ቦታ ዝውውር የሚሰጥ ከሆነ አንዳንድ የሚያስፈልጉ ጥቅማ ጥቅሞችን የዛ ፓርቲ አባል ባለመሆን የሚቀርብ ከሆነ በግድ ወዴት ነው የምትመጣው? የዛ ፓርቲ አባል ወደ መሆን ትመጣል። ይሄ ከሆነ ደግሞ ምንድነው የሚያደርገው? ሰዎቹ በእንደዛ አይነት መልኩ ከመጡ የሚያስቡት ነገር ምንድን ነው?
የፖለቲካውን የሚፈልጉትን ነገሮችን ካሟላኝ ይሄን ስራ ባልሰራም ችግር የለውም ወደምል አስተሳሰብ ነው የሚመጣው። ይሄ ከሆነ መጀመሪያ የተቀጠረበት ኃላፊነት ምን ይሆናል ማለት ነው? ጋር ይደርሳል ማለት ነው። በሜሪ ስራት ውስጥ ሰዎች በውድድርና በአምላጫ ውጤት ይግቡ ወደ ሲስተሙ ብለን ስንል ይሄንን ቅጥር የመፈጸም አጠቃላይ ሰዎች ስምሪቱን የማድረግ ዝውውርም እድገትም የመስጠት ኃላፊነት ለያንዳንዱ ተቋም የተሰጠው ነው። ለያንዳንዱ ተቋም ተሰጥቷል። ስለዚህ ለያንዳንዱ ተቋም ሲወርድ ግን አብሮ ይወረዳል። ሰው ስትቀጥር፣ ሰው ስታዛውርና ስታሳድግ የምትከተላቸው ህጎች መስፈርቶች ምንድናቸው የሚለው ነገር በግልጽ ተቀምጧል። ከዛ ውጪ ግን በየተቋሙ የሚደረገው መሳሳብ ህጉን የተከተለ አይደለም። ይሄን የምናረጋግጥበት ስርዓት አለ። አንድ ተቋም የሰው ኃይል ስምሪቱን በቅጥር ሲያሟላ ቅጥር ይመረመራል። የፌደራል ዋና ኦዲተር በክዋኔ ኦዲት ምርመራው አጠቃላይ ከማስታወቂያ አወጣት ጀምሮ የመልመላ ስርዓቱ ምን ይመስላል፣ የፈተና ሰጣ ስርዓቱ ምን ይመስላል የሚለው ነገር በዝርዝር ያያል። ከዛም በላይ እዚህ ተቋማችን ላይ ይህንን ስራ የሚከታተል ሬጉላቶሪ የስራ ክፍል አለ፣ ኢንስፔክሽን የምንለው። እያንዳንዱ ተቋም ላይ ሄዶ በዝርዝር የሚገመገም በስርዓት አለ። ይሄ ሆኖ ግን እንደተባለው ከችግር ነፃ ነው ማለት አይደለም። መሳሳቦች እንዳሉ የሚያሳይ አለ ሪፖርት። ከዚህ አንጻር እንዲህ አይነት የህግ ስህተት ፈጽሞ የተገኙ ተቋማት እርምጃ ይወሰዳል። ቅጥር እስከ መሰረዝ ድረስ ይህን የፈጸሙ አካላት ተጠያቂ እስከሚሆኑበት ድረስ የሚደርስበት ስርዓት አለ። ይህንን በትኩረት የሚሰራ ነው። የፖለቲካ ጣልቃ ገብነት ሙያዊ ገጽታውን የፐብሊክና የሲቪል ተቋማቱ ወገንተኛ መሆንና ስርዓተ መንግስቱ በአስተዳደሩ ተጽዕኖ ስር መውደቁ ተቋማቱ የህግ የበላይነትን ለማስፈን የሚያስችል ጥንካሬ እንዳይኖራቸው ያደረገና የመንግስት ስልጣንም ያልተገደበ እንዲሁም ማድረጉም ይገለጻል። ህገ መንግስት እኮ የህዝብና የመንግስትን ገደብ የሚያበጅ ነው። መንግስት አንተ ላይ የሚጠጋበት መንግስትን እኮ የሚያስረግ ማለት ነው። ህገ መንግስት እኮ ነው፣ ህገ ሰው አይደለም። ገብቷል? ህገ መንግስት ማለት መንግስት እኮ አልታሰረም በሱ፣ እኛ ሲያሰር ነው የቀረበው። ለምሳሌ አንድ ነገር ልንገርህ፣ ብዙ ሰዎች በሽብር ህግ ተከሰው ኋላ ነፃ ይወጣሉ። ገብቷል? በሽብር አዋጅ መሰረት ሰዎች ሽብርተኛ ብለህ መክሰስ ወንጀል ነው። መንግስት ግን በሰጠው ይቆም የሚያክሰው የለም። ኢቨን በህግ አምላክ የሚል ህዝብ የነበረበት ደረጃ ወርደን እኮ ሰው ግን መንግስት ህግን ማኒፕሌት የሚያደርግበት ደረጃ ላይ ያለ ነገስታቱ እኮ በህጉ አይገዙ ይሆናል፣ ህጉ ግን ያስከብራሉ። እዚህ እንደዛ እኮ አይደረግም። ዜጎችን ማጥቂያ ነው የሆነው ህግ። ስለዚህ ኢትዮጵያ ውስጥ በህግና በህገ መንግስት መሰረት አይደለም የኖር ነው። የስራ ህግ ነው እንጂ የምትሰጠው የፖለቲካ ህግ አትሰጠውም። ይገባል? ፓርቲ የተወሰኑ ሰዎች ስብስብ ያለበት ነው እንጂ የህብረተሰብ ፓርቲ የሚባል የለም። ዳይቨርሲቲ፣ ይሄ ልዩ ልዩ አስተሳሰቦች ያሉበት ነው። ሲቪል ሰርቪሱ ደግሞ አገልግሎት የሚሰጠው እነዚህ ልዩ ልዩ አስተሳሰብ፣ ልዩ ልዩ እምነት፣ ልዩ ልዩ የፖለቲካ ኦሪየንቴሽን ያላቸው ሰዎችን ነው የሚያገለግለው። ስለዚህ በፖለቲካ ሂሳብ ተምነህ ሲቪል ሰርቪሱን ከሰራኸው የምታገኘው አድሎን ነው፣ የምታገኘው ማግለልን ነው። ስለዚህ ሲቪል ሰርቪሱ ከፖለቲካ በተቻለ መጠን ነፃ መሆን አለበት። የፖለቲካ ጫና ሊያርፍበት አይገባም። የህዝቦችን ጥያቄ ለመመለስ የተነሳው ከአስተዳደሩ የወጣው የለውጥ ኃይልም በፍቅር በይቅርታና በመደመር መርህ እስረኞችን ከመፍታት ባሻገር የፖለቲካ ምህዳሩን ለማስፋትና የህዝቡን ጥያቄዎች ለመመለስ በመንግስት አስተዳደር ስርዓቱ ላይ መሰረታዊ ለውጦችን ለማምጣት እየሰራ መሆኑን ነው ፕሬዚዳንት ዶክተር ሙላቱ ተሾመ የዘንድሮ በጀት ዓመት የመንግስት የስራ አቅጣጫን ባስቀመጡበት ወቅት ያስረዱት። ይህ መንገድ ሊጓዝ እንደማይችል ግልጽ ነው። የዜጎች መሰረታዊ መብቶችና ነፃነቶችን ከማረጋገጥ አንጻር የፍትህና የዲሞክራሲ አስተዳደር ተቋማቶቻችንን ለማጠናከር ለአመታት የተሰሩ ስራዎች እጅግ አናሳ ከመሆናቸውም በላይ በየጊዜው እያደጉ ለዲሞክራሲና የፖለቲካ መብቶች መሸሾች ነበሩ። ከዚህ ነባራዊ ሁኔታችን በመነሳትም የፍትህና የዲሞክራሲ ስርዓቱን በማበልጸግ ረገድ ቁልፍ ሚና የሚኖራቸውን ህጎች፣ ተቋማትና አሰራሮችን አንድ በአንድ እየለየን ተገቢ መሻሻያ እርምጃ የምንወስድበት ጊዜ ነው። ህጎቹም ሆኑ ተቋማቱ ህገ መንግስታችንንና ዓለም አቀፍ የሰብአዊ መብት ስምምነቶች ባስቀመጡት መንፈስና አቅጣጫ ብቻ ግባቸውን እንዲያሳኩና በህዝብ አመኔታ የሚጣልባቸው ገለልተኛና ተሻጋሪ ተቋማት እንዲሆኑ ለማድረግም ሁሉን አቀፍ የማሻሻያ በመንግስት አስተዳደር ስርዓቱ ላይ እየተካሄዱ ያሉ ማሻሻያዎችም በ2017 ወጥና ሁሉን ያማከለ የዲሞክራሲ ስርዓት ለመገንባትና ለህዝቦች ጥቅም የሚሰራ መንግስት ለመፍጠር ለተያዙት አበይት ግቦች ትልቅ አቅም እንደሚሆን ይታመናል። ባላት ክብራትና ክብራን
በሀገራችን የዲሞክራሲ ስርዓት ባህል ግንባታ ሂደት ስር እንዲሰድና ዜጎችን በራቸው አካላት ሰላማዊ መንገድና አቅጣጫን የተከተለን እንቅስቃሴ በቃልን ተመልካቾቻችን ከእንግዳችን ጋር ተመልሰናል። እንግዳችን ዶክተር ዳኛቸው አሰፋ ናቸው። በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ናቸው። እንኳን ደህና መጡ ዶክተር። እንኳን ደህና ቆያችሁ። ያው ውይይታችንን ለመጀመር በ2017 የዝቅተኛ መካከለኛ ገቢ ለመግባት ብዙ ስራዎች እየተሰሩ ናቸውና ትልልቅ የሚባሉ እቅዶችም ተግባራዊ ሲደረጉ ነበሩ። እነዚህ እቅዶች ግን በነበረው ያለመረጋጋት ምክንያት የተጓተቱበት ሁኔታዎች አሉ እና አሁን መንግስት እንደ ትልቅ ነገር ያዘው ጉዳይ ምንድነው? የህግ የበላይነት ማስፈንና ተቋማትን የማጠናከር ጉዳይ ትልቅ ትኩረት ተሰጥቶ ነው። ስለዚህ እስቲ ከህግ የበላይነትን ጀምርና የህግ የበላይነት ማለት ምን ማለት ነው? ሶስት ምሰሶዎች ያዘ ነው የህግ የበላይነት። አንደኛው በህግ ፊት የሚለው ኮንሰፕት ነው። ግሪኮቹ አይሶኖሚ የሚሉት በህግ ፊት ሁሉም ሰው እኩል መሆን አለበት ማለት ነው። ትልቁ የሮማን ጁሪስ ሲሰሮ ዜጎቻችንን በንዋይ እኩል ማድረግ ቢያቀተን፣ ዜጎቻችንን በአእምሮ እኩል ማስተማር እኩል ደረጃ ማድረግ ቢያቀተን፣ በህግ ፊት ግን እኩል ማድረግ አለብን ይላል። ይሄ አይሶኖሚ የሚለው አነጋገር በእኛም ሀገር አለ። ህግ ማግነና ጃኖን አንድ ያረጋል የምንለው አነጋገር አለ። በህግ ፊት ደጃዝማቹም ሆነ ተራው አርሶ አደር እኩል ይታያሉ ማለት ነው። ይሄ አንደኛው ነው። የህግ የበላይነት አንደኛው ምሰሶ ይሄ ነው። ሁለተኛው የህግ የበላይነት ምሰሶ ምንድነው? በአንድ ጉዳይ ላይ አንድ ሰው የራሱ ዳኛ መሆን አይችልም። በምሳሌ ባቀርበው ሁልጊዜ ክላስ ውስጥ እንደማቀርበው ዘነበች በዘነበች ጉዳይ ላይ ዳኛ ልትሆን አይችልም። ሶስተኛ ሰው ያስፈልጋል ማለት ነው። በእኛም ሀገር ያለው ጉባኤና ችሎት ያስፈልጋል ወደ ፍትህ ለመሄድ። ፍትህ ዝም ብላ እንድምትገኝ አይደለችም። ሰጣ ገባ ያስፈልጋል። ክርክር መኖር አለበት እና ይህም ሀገራችን አለ። ሶስቱም ሀገራችን የህግ ብሄል ውስጥ አሉ እና እነኚህ ሶስቱ ወሳኝ ናቸው። ለማጠቃለል ምንድን ነው? ማንም ሰው በህግ መተዳደር አለበት ማለት ነው። ኦኬ። ህግ የማይገዛው ሰው መኖር የለበትም። የህግ የበላይነት ሲባል ይሄ ነው። ሌላ ነገር እነኚህ ሶስቱን ፒለሮች ይዞ ነው። በሀሳብ ደረጃ ይህን ካል በኋላ ህግ የበላይነት የሌለበት ቦታ ላይ ስለ እድገት፣ ስለ ዴቨሎፕመንት መነጋገሩ በጣም አስቸጋሪ ይሆናል። ለምን? ከባድ ነገር አንገታቸውን ስልቀና ስለሚያደርጉ ነው። ሙስና ለምሳሌ አንደኛው ምሳሌ ነው። ስለዚህ ስለ እድገት ስለ እናንተ አሁን እንደርሳለን ለተባለው 2017 ጋር ለመምጣት በዚህ አካባቢ ስራ በጣም ያስፈልጋል እና የማጽዳት ስራ ያስፈልጋል እና የህግ የበላይነት ግልጽ የማይታይበት ቦታ የህዝብም ሙሉ ለሙሉ በሙሉ ልብ ተሳትፎ ይዳከማል እና ሊነጥፍም ይችላል። አሁን የቸገረን እኮ እዚህ ቦታ ላይ ኦልሞስት ደርሰንበት ነበር ማለት ነው። ለውጣችን እስከመጣ ድረስ በእድገትና ትራንስፎርሜሽን እቅዱ ላይ ትልልቅ እቅዶች ተቀምጠዋል። በዲሞክራሲም በመልካም አስተዳደርም በልማትም ዘርፍ ትልልቅ ስራዎች ለመስራት እቅዶች ተይዘው ነበረ። ይሄ የተፈጠረው አለመረጋጋት ትንሽ ጎትቶታል እና በዋናነት የተሰጠው ትኩረት የህግ የበላይነትና ተቋማት የሚል ነው እና እነዚህ ተቋማት በተለይ የፐብሊክ ሰርቪሱ እና ሲቪል ሰርቪሱ ለልማቱ አጋዥ ኃይል እንዲሆኑ የሁሉንም ተአማኒነት እንዲያተርፉ ሶስቱም ቦታ ላይ ሚናቸውን በአግባቡ እንዲጫወቱ ከማድረግ አኳያ ምንድን ነው መሰራት ያለበት? የህግ የበላይነት እነዚህ ተቋማት ላይ ያለው ተጽዕኖ ምንድን ነው? ተቋማቱ የህግ የበላይነትን መቅረጽ ላይ ያላቸው ተጽዕኖ ምንድን ነው? በጣም ጥሩ ነው። ይኸው ወደ ታሰበው ግብ ለመሄድ ሶስት ነገር ወሳኝ ነው። አንደኛው ዊል ነው፣ የአመራሮች ፍቃድና ፍላጎት። ሁለተኛው ተቋማት ያስፈልጉናል። እነኚህን ፍላጎት ኢምቦዲ የሚሸከምልን፣ አለበለዚያ ወሬ ሆኖ የሚቀሩት። ሶስተኛው ባህልና ወግ፣ ራይት ባህልና ወግ ያስፈልገናል። ህዝቡም ልምድ ያስፈልገዋል። ያለፈው ሳምንት አንድ ጉባኤ ላይ አዳማ ከኬንያ የመጣ አንድ ኢትዮጵያዊ ነበረ። ሂውማን ራይት ዎች የሚሰራ ነው፣ ጎበዝ ልጅ። ምን አለ? እስከ ዛሬ ድረስ
መንግስት ነበር መብት የሚጥሰው አለ በእኛ ጥናት። አሁን ደግሞ ህዝቡ ነው አለ። የሚያሳይ የባህል የወግ አስፈላጊትነቱ ነው የሚያሳይ። እኔ የምፈልገውን ነገር አላየሁም እና በድንጋይ መታለሁ አይነት ነው አለ። እሱ ያቀረበው ወረቀት ላይ ያለው እኔ በእሱ እስማማለሁ። ሶ ሶስቱ ወሳኝ ናቸው ካልን በኋላ አሁን ሁለተኛው ስለ ተቋማት ነው። ተቋማት እኮ ለአንድ አገር ቅጥያ ክትያ የሚባለውን የሚሰጡ ናቸው። ተቋማት አንጻራዊ ነጻነት ያስፈልጋቸዋል። መንግስት በመጣው ቁጥር ያንን እያገቡ ቮልስ የሚደንሱ መሆን የለባቸውም። ገባህ ምልህ? አለበለዚያ እንደ አገር ክትያም የለንም ችግር ላይ ነው ያለ ነው ማለት ነው። ተቋማቱ ጠንካራ መሆን አለባቸው። ምንም ጥርጥር የለውም እኮ ተቋም ጠንካራ ነው ብለን በምንልበት ጊዜ የፍትህን ውሰደው ለምሳሌ። የራሱ ልዕልና እንዲኖረው ያስፈልጋል። የራሱ ልዕልና ያላስጠበቀ የፍትህ ተቋም እንዴት ነው የህዝብን መብት የሚያስጠብቀው? እስቲ ንገረኝ። ዋናው አንደኛው ከተቋም ካል የፍትህ እንትኑ በጣም መሰራት አለበት። አሁን ተጀምረዋል። ብዙ ጎበዝ ጎበዝ ሰዎች አይቻለሁ ተደራጅተው ፕሮቪዥኑ ህጉን እንትን ብቻ ሳይሆን እንዴት እንደሚጠናከር እና ለህዝብ አለኝታ እንደሚሆን እንዴት ዲሞክራሲውን እንደሚጠብቅ መብት እንዴት እንደሚጠብቅ እንትን ማለት አለ። ከዛ በተረፈ የመናገር ነጻነት ደግሞ ጉዳይ አለ። ፍሪደም ኦፍ ስፒች ሀገራችን ላይ እግዚአብሔር ያሳይ። ህዝብ ሉዓላዊ ነው ካልክ በኋላ ህዝብ መናገር አይችልም ሲል ሉዓላዊነቱ እዛው ረገፈ ማለት ነው። ሳም ቅራኔ አለ። ሉዓላዊ ነው ብለህ ህገ መንግስት ላስቀምጠው ይሄ ሉዓላዊ የሆነ ነገር ግን መናገር አይችልም፣ የፈለገውን መጻፍ አይችልም። የመናገር የመጻፍ የመሰብሰብ ሶስቱን ፒለሮች አንተ ይዘሃል። ማን ነው ሉዓላዊ? መንግስት ነው ወይስ ህዝብ? አሁን ማለት ነው። እና እንደዚህ አይነት ሁኔታ ነው ያለው። ብዙ አይነት ጥያቄ የሚያነሱ አሉ። የህግ የበላይነት መስፈን ከህገ መንግስቱ ይጀምራል። ህገ መንግስቱ ሁሉም ተስማምቶበት ሁሉም የኔ ነው ብሎ የሚያወጣው መሆን አለበት። ቢያንስ በዛን ጊዜ ሲወጣ የነበረው ህዝብና አሁን ያለው ህዝብ ይለያያል። አሁን ህዝቡ ጨምሯል የሚሉ አሉ። በሌላ ወገን ደግሞ ህገ መንግስቱ በአግባቡ ቢተገበር እነዚህ ዜጎች ላይ ይደርሳል የሚሉ ችግሮችም በአግባቡ ሊቀረፉ ይችላሉ። እንዳሉት ቅድም የብሔር ብሔረሰቦች አገር ነች ይች ሀገር፣ ያን የታሪክ ችግሮችም ሊታረሙ ይችላሉ እና አተገባበሩ ላይ ነው ችግር ያለው የሚሉም አሉ። እዚህ ላይ ያሉት እንግዲህ ያው በመሰረቱ ህገ መንግስት ዶክመንት ነው። አንድ ሀገር የምትተዳደረት የበላይ ህግ ነው። ይህን ማንም ያውቃል። ይሄ ዶክመንት ደግሞ ኮንሰርቬቲቭ ነው። ዝም ብሎ ቁጥር ጨምረናል ከአርባ ሚሊዮን መቶን አንለውጠው ሊባል አይቻልም። የአሜሪካኖቹ 200 ዓመት አልተለወጠም። አንዳንድ አሜንድመንቶች ገብተውበታል። ገባ ምን ኮንሰርቬቲቭ ነው ስለምንድን ነው? ዝም ብሎ ሰዎች ተሰበስበው ሁልጊዜ ሲለውጡት እና ሲሽሩት እና ምን ሲሉት እንትን አይሉ። ከቅዱሳን መጽሐፍ ጋር ባወዳድረው ያኛው ጭርሱን አትንኩኝ ነው የሚለው። ይሄኛው ግን እንደገና ፈትሻችሁ ከሁኔታ ጋር ልታዛምዱን ትችላላችሁ የሚል አብሮ የተቀረጸ ነገር አለው፣ አንድምታ አለው። ቅዱሳት መጽሐፍት በቀሳውስቱ ወይም በሸሆቹ ይጠበቃል። ይሄኛው ደግሞ በወታደር ይጠበቃል። ብቻውን አይደለም። ገባህ? ከባድ ዶክመንት ነው ይሄ። አሁን ይሄ ነገር አንዳንድ ቦታ ላይ አልተስማማንም ብሎ የሚሉ ጎበዞች ካሉ ይሄ ነገር የመፈተሽ እና ለጥያቄ ማቅረብ መብታቸው ነው። ህዝብን ግን ማሳመን አለባቸው። መጀመሪያ ግን እንዳልከው ህገ መንግስት ሲቀረጽ 100 ሚሊዮን ሰው 50 ሚሊዮን ሰው በጠቅላላ ቁጭ ብሎ አይደለም የሚቀርጸው። ምን እሱ ነገር የለም። ለውይይት ግን መቅረብ አለበት። የህዝብን ይሁንታ ማግኘት አለበት። በኋላ በዲስካሽንስ በኮንቨርሴሽን ምናምን ነገር ነው እንጂ ሄዶ ሄዶ ሰው ኮንስቲቱሽን ድራፍት የሚያደርጉ ጥቂት ሰዎች ናቸው። የተለያየ አይነት ሞዳሊቲዝ አሉ እንዴት እንደሚሰራ። ግን ይህ አተገባበር የሚለው እኔ ትንሽ ስኬፕቲ ጠራጠራት አሉ። አተገባበር የምትባለው ነገር አተገባበር አባባል እኔ የህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው እነዚህ በተሰጣቸው ስልጣን ህገ መንግስቱ በሰጣቸው ስልጣን ህገ መንግስቱ ባቋቋማቸው መሰረት ይሰራል ወይ ለማለት ነው። ተቀምጧል ህገ መንግስቱ። እኔ ምንም ብዙ አንዳንድ ነገሮች ዜግነት ምን ላይ ወደፊት እናወራለን፣ የሚጨመሩ ነገሮች ይኖራሉ። ግን
ይሄም እኮ የሚበቃን ነገር አለን እኮ ገባምል ተቋማቱ ሶስቱ መከፋፈል እንዳለባቸው በደንብ ያስቀምጣል። ስለሆነም ነገር በደንብ ያስቀምጣል። ግን አልሰራ ያለበት ነገር ምንድነው ብለን በምንሄድበት ጊዜ እኔ ሄዶ ዲሞክራሲ በሚፈልገው መካከለና ስልጣን ላይ ለመቆየት በሚፈልገው መካከል ዘለቄታ የሌለው ኮንትራዲክሽን ስለገባን ነው ይሉን። የመግዛት ፍቅርና የሊበርቲ ፍቅር አልተዛመዱም፣ አልተገናኙም፣ ባይታወር ሆነው ስለቀጠሉ ነው ይሄን። ስለዚህ ምን መደረግ አለበት? ሪፎርማችንን መቀጠል አለብን። ለውጥ ማለት አለብን። ዜጎች መሳተፍ አለባቸው። ህዝቡንም ማሳተፍ አለ ኤነርጂ አሁን በተስፋ እና ስራዎች መሰራት አለባቸው። እና እነኚህ ተቋማት ህገ መንግስቱ በሚለው የራሳቸው ልዕልና መጨበጥና መያዝ አለባቸው። ይሄ መስለኛል የመፍትሄው። አሁን እንደ ሀገር ትልቅ እቅድ ይዘናል በ2017። በዚህ ላይ በአገሪቱ ታሪክ ተደርጎ በማያውቅ መልኩ ከተለያዩ ከውጭም ሆነ አገር ውስጥ የነበሩ አካላት የኔነት ስሜት እንዲሰማቸው የሚያደርግ ጥሪ ቀርቧል። የለውጥ ማሻሻያዎች እየተደረጉ ነው። ለውጡ እንዴት ያዩታል? ለውጡንስ እንዴት ማስቀጠል አለብን? ለውጡ እኔ መቼም የለውጡ ደጋፊ ነኝ። ለውጡ ለበጎ ነገር መሆን አለበት። አደራ ምለው ምንድነው፣ ለውጡ እንደዚሁ የጣት መቀሳሰሪያ መሆን የለበትም። ነው ተመልከቱ፣ ነከል የነበሩ አይደለም፣ አሁን ወደፊት ነው ማየት ያለብን። በዚህ አምናለሁ እኔ። ሁላችንም ኢትዮጵያውያንን እንደ ኢትዮጵያዊነታችን እየተመካከርን እየተነጋገርን ወደፊት መቀጠል አለብን እና እየወደቅን እየተነሳን እየተመካከርን እየተወቃቀስን ሳንጎዳዳ ወደፊት መሄድ ነው እኔ ያለኝ ምክር ነው። በጣም እናመሰግናለን። እኔም አመሰግናለሁ። ተመልካቾቻችን፣ የዛሬ ዝግጅታችን ይህን ይመስል ነበር። ሳምንት በሌላ ዝግጅት እንገናኛለን። እስከዛው ሰላም ቆዩ።